ጋር ነው የመጣሽው? እንተዋወቃለን? አንቺ እኔን ታውቂኛለሽ? አላውቅሽ። ከዚህ በፊት መጥተሻል? አንዴ መጥቻለሁ። ጸልዬልሻለሁ? ለእሷ ጸልዬላታል? ልጸልዬላት? ተገኝተሻል? ከባድ ችግር አለ፣ ከባድ ችግር አለ። ዘሯ ላይ እራሷም ላይ፣ ዘርሽ ላይ እራስሽም ላይ። አንተ ያለበት መስሪያ ቤት ውስጥ ይሄ ኮከብ ምንድን ነው የሚባለው? ይሄ ማዕረግ ይደረጋል? አዎ ይደረጋል። እዚህ ይሄ ምንድን ነው የሚባለው? ኮከብ። አዎ ኮከብ። እና ይሄ ኮከብ እና እዚህ ጋር የሚደረደ ልጣፊ እንደዚህ እንደምን የሚደረግ ነገር አለ? አለ ወይ? አለ። እኔ ጌታ ኢየሱስ የማገለግለው መሰከረ። አሁን እዚህ ጋር ለእሷ ልጸልይ አስቆሚያት ማለት ወዲያው እንትን ውስጥ ነው የገባሁት። ይሄ ምንድን ነው? ቴሌቪዥን ውስጥ እንደሚደረግ አይነት ነገር አይና፣ ምናልባት ይሄ ማድረግ አንተን ይወክል አይወክል አላውቅም። ምናልባት ይሄ ማድረግ አንተ ጋር ተደርጎ ይሁን ወይስ እንዲደረግልህ እየፈለክ እንደሆነ ይሄ ነገር ይመለከተዋል። ይሄ የሚደረደረው ነገር ይመለከተዋል ነው? ተደርድሮበታል ወይስ እንደገና እንዲደረደርለታል? ተደርድሮ ነው ያለው። ሌላ አንድ የሚቀር የለም? ያው ይቀጥል ነው ያለው። የሚቀጥል አለ። አሁን ከተደረደረው ሌላ የሚደረደር አለ ማለት ነው? አለ። እላዩ ላይ እንደርድረው የሚጨመር አለ። ትእዛዙ ከላይ ይሁን። በማገለግለው በሕያው እግዚአብሔር ፊት ቆሜያለሁ እና እኔ አሁን ለእሷ አቋስኩም እኮ ልክ የሆነ ነገር እዚህ ጋር አሁን ትከሻ ላይ ነው የሚደረገው አይደል? ትከሻ ላይ ሊደረግበት ሲል አድራጊው የሚደረገውን ነገር ይዞ ሲመጣ የሚከለክል እጅ አይነበር። አዎ ትክክል ልክ ነው። ብዙ ጠላት አለ የሚወጋ። እዩ በእግዚአብሔር ፊት ቁንኩም ልክ ነው። ልካለ እውነት ነው፣ እውነት ነው። ቁም እስኪ እና እዩን በጌታ እዩ። እዛ ጋር ቆሜ ነው ያየሁት። እኔ የሚደረደረውም ጋር የለውም እኮ እኔ ነብይ ነኝ፣ እዚህ ነው ያለሁት። አይናችሁ ግን ይበርገድ። አሜን። እዚህ ጋር ሊደረግለት አድራጊው የሚደረገውን ነገር ይዞ መጥቶ እዩ። በጌታ ይዣችኋል፣ ስሙኝ። እኔ እዛ ሁኜ ነው ያየሁት። አድራጊው ሊያደርግለት ሲመጣ አድራጊውን ከሚያደርገው ነገር ጋር እጁን ሲከለክል የሆነ እጅ አየው። ስሙኝ በደንብ። ሊደረግለት ሲል ሌላ እጅ ገብቶ እንዳይደረግለት የሚገባው ነገር እንዳያገኘው የተዘጋጀውን ነገር የሚከለክል እጅ አየው እና ክብር ለእግዚአብሔር ይሁን። ይሄ ሰውዬው አሁን እግዚአብሔር እንደሚያወራ ማለት ነው። እና እንዲሁም ዛሬ ሶስት ቀን ሁለት ቀን ተባርሮ ከስራ ውጭ ነበረ። እንዲሁም እሱን ተባረ። አዎ በጠላቶቼ ፊት ለፊት ራሴን እንደተባለ በአጥፊዎቻችሁ ፊት ለፊት ክብራችሁ ይነገራል። አማኝ ካለ በደንብ አሜን ይበላኝ። ዘንድሮም እግዚአብሔር አንተ ቤት የሚታይ ታምራት ያደርጋል። ይሁ እንግዲህ ከሶስት ቀን በፊት ከስራ ተባሮ ነበር፣ ግን ይሁ በጌታ ዛሬ ከልካዩ እያለ ይደረግ። አሜን በለኛ። አንተ ከልካዩ ተገሎ ሳይሆን እሱ እየተቃጠለ ማረግ ይደረደረልሃል። እግዚአብሔር ያለው ወደ ቤቱ ይመጣል። ያየሁት እንግዲህ ከሶስት ቀን በፊት የዚህ ሰው ስራ መናገር አይጠበቅብኝም። ከሶስት ቀን በፊት ይሄ ሰው ከስራ ተባሮ፣ እኔ ደግሞ አሁን ማየው መጥቶለታል። ኦልሬዲ የተዘጋጀ ነገር የሚደረደር ነገር ነው ማየው። ይሄንን የማውቀው ቴሌቪዥኑ ሲደረግ ነው ማየው። እንዲህ አይነት ምናምን እንዲህ አይነት ምናምን ስም ሲሰጥ ነው ማውቀው። እንዲህ አይነት ሊደረግ ሲመጣ የሚከለክል እጅ ነው ያየሁት። ከልካዩ እያለ ግን ማረጉ ሲቆለፍ አይቻል። ሃሌሉያ! ታያላችሁ። ይኸው በእግዚአብሔር ፊት ቆሜያለሁ። መተህ እዚህ ትመሰክራለህ። በቅርብ ጊዜ ያለኝ ጌታ ነገርህን ቀይሬዋለሁ። እያዩ ትቆምባቸዋለህ። ምን ይዘህ መጣህ? የእግዚአብሔር ሰይት አንድ ነገር መሰከር እፈልጋለሁ። እሺ። በእርግጥ ሶስት ሰዎች ናቸው የተነሱት። እኔ ያላሰብኩበት መንገድ ቦታው ተቀይሯል። ከዚህ ግቢ ተነስተዋል። ከዛ እኔ ያላጠፋው ጥፋት ከዚህ ግቢ መልቀቅ አልፈለግኩትም ማለት። ከዛ ትነሳለህ ያለው መኪና ተጭኖ መጣ። ከዛ አልነሳም። ከዛ እግዚአብሔር ከሆንክ አንድ ሰው አስነሳን አልኩት። ከዛ አንድ ሰው ደግሞ በሶስት ሰው መሃል ለኔ ዋስትና ገብቶ የነበርክበት ቦታ እዛ ስራ እዛ መቀጠል አለብህ። ማን ነው ትእዛዝ ያወረደው አንተ እንድትነሳ ብሎ እግዚአብሔር ቃል ኪዳን ገብቶ እንደገና ያ ትእዛዙን ያ አዋጁን ከሻረ በኋላ ነው ዛሬ ቀን አግኝቼ እናንተ ጋር መምጣት የቻልኩት።
ደግሞ እግዚአብሔር ሰው ከሆኑ ለነቢይ አስናቀችና ለነቢይ መስፍን በኩል አንድ ድምጽ አሰማኝ ብዬ ነው ይሄን ጽፍ አጀብጀባ ጀራ እግዚአብሔር ክብር ይሁን። ይሄውና እንግዲህ ዛሬ ዛሬ ይው ጠላት ሞቶ አይደለም እያጨበጨበ ማረግን ያያል። አንተ አሜን በላይ በጌታ አንተ ቤት ለቅሶ ሲያስብ አንተ ቤት ምስጋና ይወጣል። አንተ ቤት ግራ መጋባ ሲያስብ አንተ ቤት ክብር ይወጣል። ቀኝን ከፍ አድርግና እግዚአብሔርማ በለኛ 2014 ለኔ በለኛ ለዘሮቼ ከዚህ በኋላ በቀን ይፈርዳል። በምን ይፈርዳል? ይሆነልም ይያለ አያሱነት እንደመጣ ኡነት እነሱ ነቢያቶች እግዚአብሔር ሰዎች ከሆኑ ዛሬ ተናገረኝ ብዬ ነው የመጣሁት። አለ እግዚአብሔር እዚህ ቤት አሜን። ታያለ በእግዚአብሔር ፊት ነው ያለሁት። ካልደወልክልኝ ካልነገርከኝ እግዚአብሔር ይሄን ምስጢር ከገለጠ አንተን ሊፈነቃቅሉ ባሉ ሁሉ ላይ ገዢ ትሆናለህ። አሜን አሜን። ያው አንተ ሊያሽከረከሩ ፈልጎ አይደል ታሽከረክራቸዋል። አሜን። አጨብጭብ ለጌታ አንተ አሜን በለኝ በጌታ። ለዚህ እኮ ነው በጠላቶቼ ላይ አፌ ተከፈተ። በማዳኑ ምን ብሎኛል? ደስ ይሄ መንፈስ ያገኛችሁ ትመሰክራል። በቅርብ ቀናቶች በጣት በሚቆጠሩ ቀናቶች ከዚች ወረቀት ጋር ይሄ ወንድሜ መጥቶ ቆሞ ይመሰክራል። አሜን። የማቂ እሱን ያሽከረከሩ የተነሷል። አዎ። ከዚህ በኋላ ሪሞትን ከኢየሱስ ውጪ ማንም አይወስደው። ሃሌሉያ! አጨብጭባችሁ ለእግዚአብሔር ክብር ስጡ። ኢየሱስ ያገኘው ስውር ሴራ ይበታል። አሜን። ለሱ ብቻ አይደለም እንደሱ እንዲህ አይነት ስራ ለሚሰሩ እዚያ ግቢ ውስጥ ላሉ ሁሉ ጌታ ኢየሱስ ቅን ፍርድ ፍረድ። አሜን። ስለ አንዱ ዮሴፍ ስትል የግብጹን ቤት እንደባረክ ከነዚህ ወንድሞች የተነሳ አብረው የሚሰሩ ወንድሞቻችን እህቶቻችን ታሪካቸው ይቀየር። ጨቋኙ የተገለበጠ ይሆን። ተፈጸመ። አይ እግዚአብሔር ሴት አልፎ 3 ጠጠር ዝጋ። ኮኮብ ኮኮብ ኮኮብ። ልክ ነው ልክ ነው። ስንት? 3 3 ኮኮብ። እግዚአብሔር እዚህ መኖሩን እንድታውቅ ልንገር። አሁን ደግሞ እዚህ ጋር ዘንባባ የሚመስል ሊመጣ ነው። አሜን አሜን። ባይነኩ ከሻላቸው አጠብጭቡና ለጌታ ክብር። አንተዋወቅም እ? አሁን አንተ ላይ ያለው ስንት ነው? 3 አለ። በቃ እንደገና አጠብጭቡ ለጌታ ዋይዳ ዋይዳ። ይሄ እንደገና አሁን እንደዚህ አርጎ አንድ ኮኮ እሰይ እንደዚህ አርጎ ሰይጣን ግራ ትካሻ ላይ ያን ያንን እግዚአብሔር ሲያረጋየው አሜን። አልፎ ይሄዳል። አሜን። እስቲ አሜን አሜን። ማረግ ላርግለት። አዎ። በጣም የሚገርማችሁ ነገር እዚህ ቤት የተደረገ ማረግ ደግሞ የትም ቦታ ይሰራል። አሜን። ስለዚህ እኔ ከልካዩ ይያለ ሲደረግለት አይቻለሁ። እጁ ላይ አይደለም ዘይት ማድረግ፣ ትከሻው ላይ ነው ማደርገው። ያየሁትን ነው ማደርገው። እዚህ ቤት በብልጣ ብልጥነት ሳይሆን በሞኝነት ታምራት ተካፈላል። እውነት ነው። ለጨረሰ እግዚአብሔር ሲል ይወለ የሆነ ወቅት ላይ አንተን ሰብሮ ዱገ ጫዲን ፉደ ከመውደቅ አብራዚያኩታ እግሬ እንዲሰበር ጠላት ያዘጋጀው ነው ጥመዳየው። ልክ ነው ልክ ነው። በፊት ላይ የሆነ እግሬ ተሰብሮ እንድትቀር ይሄንን ፕላን አድርጎ ነበር። ከእንደዚህ አይነት ወጥመድ ውስጥ እንዳለፍካየው። ልክ ነው ልክ ነው። ሁሉ ጊዜ ያንተን አንድ እግር የሚፈልግ የሚከተል የጠላት ስራ ይሆን። እግሬን አንድ እግሬ ጥሎ የሆነ ነገር አድርጎ እግዚአብሔር ምስክሬ ነው። በዚህ ሰው የተጠመደ ወጥመድ ዛሬ ተበጥሷል። አሜን። እስቲ ተበጠሰ በሉ። ተበጠሰ። በጣም የሚገርም ሁለት ልጆች አንተ የምትወልደው ሁለት ልጆች ኃይለኛ የሆኑ የተቀቡ ነቢያቶች ይሆናሉ። አሜን። ምን ነው ተነው? በጣም ነው የሚመነው ነብይ እንዲወጣ ከነጉልበት። በጣም ነው የሚመነው በልጅ ዘመን። ተፈጸመ። አሜን አሜን። አጨብጭባችሁ ከናንተ የምትፈልጉትን ነገር ያረጋል እግዚአብሔር። አላገባም። አልወለድክም። አልወለድኩትም። መጣለች መጣለች። እንጠራታ ይው ካንተ ጉልበት ጻፍና ያዝ። ወንድና ሴት አገልጋይ ሃሌሉያ። ባንድ ጊዜ የእግዚአብሔር ሴት እየጸለይሽለት ነገሩ ሲቀየራል። አሜን። በተለይ አንድ ረዘም ያለ አፈንጫው እንደዚህ ቀጥ ያለ ሰው
አንተን እንዲያርጎ ይዟል። እውነት ነው እውነት ነው መጨረሻው እውነት ነው። ረዘም ያለ በጣም ወጥሮ መጨረሻው እውነት ነው። አታጫባጭበሩ መጨረ አታባጭባጭ አታርክ ጸጉሩ እንዲገባ ያለ ትክክል። እሱ ነው ነገሩን ያበላሸው። ደግሞ ከሱ በላይ የሆኑት ናቸው። ከዛ ግቢ ያለይበት ግቢ እንዳትወጣ ብሎ ትእዛዝ ለኔ ያወረዱት። አንገቱን እንደዚህ ረዘም ያለ ትክክል ልክ ነው ትክክል። በዛ ሰው የሚሰራ መንፈስ አሁን እዚህ ጋር ተወጋ። አሜን። ይኸው ነገርን እየከለከለ ያለ ዛሬ ተመቷል። አሜን። አጨብጭብና ለጌታ ክብር ስጥ። ለአንተ ምልክት ነው እኮ እግዚአብሔር የሚሰጠው። ይሄ ሰው ላይ አንተን በማየት ዝም ብሎ ሲቀና ያለው ለአንተ የሚመጣውን ነገር እኔ በወሰድኩ የሚሉ ሶስት ወጥመዶች ተሰብረዋል። አሜን አሜን አሜን። እሱ ያስነሳቸው ሁለት ሰዎች አደገኛ ለአንተ ጦርነት አድርገዋል። የሆነች ሴት አለች ደግሞ አቃጣሪ መንፈስ ያለባት አዎ ሴት አለች። ልክ ነው ልክ ነው። በስማ ጉዳቸው ፈላ ዘንድሮ እስቲ ፈረሰ በለው አንዴ ተፈረሰ። ይኸው ዛሬ ነቃቅተን አይደለም እንሄደው ነቃቅለን እንሄዳለን። ጩህና ይነቀላል በለው አንዴ ይነቀላል። የመልእክቴ ርዕስ ምንድነው? ትነቅላለህ። እዚህ ቤት የተነቀለ የትም አይተከል። በቃ ዙሩና ንገሩት የእግዚአብሔር ሴት አጠገብሽ ላለው ሰው ይነቀላል በዩ ይነቀላል። አሁንላችሁ ሙላችሁ ይነቀላል በኢየሱስም። አንተ ዛሬ ነቀልከው በሉት። አንተ ዛሬ ነቀልከው ለመቼም አይተከልም ለመቼም ለየትኛውም ዘመን። ዱጌ ጨዲን ፉደከሰስ እህ መዝሙር ግን ታቆታለህ። ዱጌ ጨዲን ፉደከሰስ በቃ እንደዛ ሆኖላል። ሲኮረኩሙክ ይው ትርጉሙን ማታቁ ሰዎች ወደ ታች ቀና እንዳትል ወደ ታች ሲያደርጉ አንተ ወደ ላይ ትወጣለህ። እንደዛ ማለት ነው። ባጭባጭ አታርክ ቤትን ፋይናንሻልን እውቀትን ዘርን ወደ ታች ለማድረግ ሲነሱ አንተ ቤት አምልጠ እንደምትወጣ አታውቅም። ወደ ላይ ትሆናለህ። አው ዱጌ ጨዲን ፉደከሰስ አጨብጭበ ነገታ አባቶይ እንደ ተናገርከኝ ያልከው የተናገርከው አካል ይለብስ ዘንድ ቃል በወንድማችን ህይወት ይፈጸም ዘንድ ጉዳይ ያስፈጻሚ መላእክቶችን አሁን አሰማራ። በእያንዳንዱ ቢሮዎች ውስጥ ስለዚህ ሰው የሆነ ንፋስ አናፍስ። ለሱ ሞገስ ክብር ይሆን ዘንድ ለክፋት የሚነሱትን በሙሉ አሽመድምደ ጣላቸው። የክፋት ሩጫ ሁሉ ቀሎ ባዶ ሆኖ መንገድ ላይ ይውደቅ። እንዳየውት ዛሬ ተፈጸመ። አሜን።